ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። ኢትዮ ዜናን ሰብስክራይብ በማድረግ እንዲሁም በመከታተልና አስተያየቶቻችሁን በመስጠት አሁንም ቆይታችሁን ከኛ ጋር እንድታደርጉ ጋብዘናል። በቅርቡ እንግዲህ ወደ ስልጣን ከመጡ በርካታ ሹማምንት መካከል የአዲሱ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ አንዱ ናቸው። ስለ አቶ ሽመልስ አብዲሳ ብዙዎች እውቀቱ የላቸውምና ብዙ እየተባለ ነው። በተለይም ደግሞ በሚያቋቸው ሰዎች አማካኝነት በቅርቡ ያቋቸዋል ተብሎ ከሚገመቱ ሰዎች መካከል በአስተማሪነትና በአድቫይዘርነት ከእርሳቸው ጎን ያራቁት ዶክተር ዳኛቸው አሰፋ ስለሳቸው የተናገሩትን ባጭሩ ወደናንተ የምናደርስ ነው የሚሆነው። የዛሬ 3 አመት ገደማ በአሜሪካ በነበረኝ ቆይታ ሜሪላንድ አካባቢ ወደ አንድ ትልቅ የምግብ ማዕከል ወይም ፉድ ኮርት አምርቼ ነበር። ምን አይነት ምግብ ልብላ ያልኩ ያሰብኩ ካንደኛው ረድፍ ወደ አንደኛው ረድፍ በመዘዋወርበት ጊዜ አንዲት በፍልስፍና የተመረቀች ተማሪን በስራ ገበቷ ላይ አገኘኋት። ከባለቤቷና ከልጅዋ ጋር እንደመጡ ነገረችኝ። እኔም አሜሪካን ሀገር ተጋብዤ እንደመጣው በቅርብም ወደ ቦስተን ባለቤቴና ልጄን ለመጠየቅ እንደምሄድ ነገርኳት። በመገናኘታችንም ሁለታችንም እጅጉን ደስ አለን። ድንገት ዶክተር አለችኝ። ሽመልስ አብዲሳ የክፍል ጓደኛዋ ስለነበር ማለት ነው የፕሌቶን ሪፐብሊክ በሚገባ አንብቧል አለችኝ። ይህንንም ስትል አዲስ አበባ ዩኒቨርሲቲ ያለ የፖለቲካል ፊሎሶፊ ኮርሱን በሚገባ ተከታትሎ ገቢራዊ እንዳደረገው እየጠቆመችኝ ነበረ። እኔም እከሊት አልኳትና መቼ ብቻ የኢትዮጵያ ታሪክን ጠንቅቆ ለመረዳት በእጅጉ የጣረሰው ነው። በተለይም በኢትዮጵያ ታሪክ ውስጥ የኦሮሞ ታሪክ ህልውና መሆን የፈጠረውን ልዩ የታሪክ እንድምታ የተረዳ ሰው ነው። ይህም ማለት ሽመልስ የኦሮሞን ህዝብ ትልቅነት እንዲሁም አኩሪ ታሪክ የተቀበለና የሚያውቅ ምሁር ነው አልኳት። ከልጅቱ ጋር ከተነጋገርነው ቁም ነገር በተጨማሪ በኢንስቲትዩት ኦፍ ሂውማን ራይትስ የድህረ ምረቃ ተማሪ በነበረበት ጊዜ የመመረቂያ ጽሑፉን በአማካሪነትና በመምህርነት አብሬው ለሁለት ዓመታት ቆይቻለሁ። የጥናቱ ትኩረት በነፃነትና ስርዓታዊነት ወይም ሊበርቲ ኤንድ ኦርደር መካከል ያለውን ግንኙነትና ቅርርናኔ በመፈተሽ ከሄግል እስከ አይዚያ በርሊን የጻፉትን የፍልስፍና ድርሳናት መርምሮ ጥናቱን አቅርቧል። በዚህ የትምህርት ሂደትና በጥናት ምርምሩ ያከማቻቸው ምሁራዊ ጥሪት አሁን ለደረሰበት ከፍተኛ ኃላፊነት በእጅጉ ይረዳዋል የሚል ከፍተኛ እምነት አለኝ። በመጨረሻም ሽመልስን ባለቤቱን ወላጅ አባቱን በተለይም የዛሬ 12 ዓመት ግንጪ በወላጆቹ ቤት ግብዣ ተደርጎልኝ ከመቀመጫቸው ተነስተው ልጄን ሰጥቻለሁ ላሉኝ እናቱ እንኳን ደስ አላችሁ ለማለት እፈልጋለሁ ይላሉ ዶክተር ዳኛቸው አሰፋ ስለ ሽመልስ በጻፉት ጽሑፍ። ኢትዮ ዜናን በማድመጥ አብራችሁን ስለምትሆኑ ስለምትከታተሉና ሰብስክራይብ ስለምታደርጉ